በቃል ያነብላችኋለሁ። በቃል ስል ግን አንድ ነገር ነግራችኋለሁ። ልጁ ጀማሪ ቲያትረኛ ነው እና የቴዎድሮስን ብትክ በመግደላል በቃሉ ይዞ ለማቅረብ ሬርስ ያደርጋል። ቤት ጠዋት ተነስቶ እጅህን ስጥ አለኝ ፈረንጅ። እጅ ተይዞ ሊወሰድ ምን እጅ አለው በእሳት ሰደድ አውቅም እንዴ ክንዴ እንደሚያነድ ከሰዓት እጅህን ስጥ አለኝ ፈረንጅ። እጅ ተይዞ ሊወሰድ ምን እጅ አለው በእሳት ሰደድ አውቅም እንዴ ክንዴ እንደሚያነድ 11 ሰዓት እጅህን ስጥ አለኝ ፈረንጅ። እጅ ተይዞ ሊወሰድ አውቅም እንዴ ክንዴ እንደሚያነድ ማታ ሌሊት እጅህን ስጥ አለኝ ፈረንጅ። ጎረቤቱ አንኳኳ። ዘነበ ምን አለበት አንተም እጅህን ብትሰጥ እኛም ብንተኛበት። ወደ ግጥሙ ልሂድላችሁ። እልና እላለሁ ሰውን ብሎ ታላቅ ፍጡር የዚች ከንቱ ዓለም የምድር ኧረ ወዲያ ወዲያ ይቅር እንዲህ ከሆነስ ሰውነት እንዲህ ከሆነስ ፍቅር። እልና ደግሞ መልሼ እንደገና አሳ ያለ ውሃ የሰው ልጅም ያለ ፍቅር በተፈጥሮ ስሌት ቀመር እንዴት ይቻለዋል አንዱ ብቻውን ያላንዱ ሊኖር። ጠቢቡ ጥበብ በዝቶበት ከመኖር አለመኖር ካለመኖር አለመፈጠር ይሻላል ብሎ ቢልም ለእኔና ለእሷ ግን አይሆንም። ትክክል ይሆንም አይሆን ይሻልም አይሻልም ሶስተኛ ሰማይ ለሚኖር ለእንደኔ አይነት ሰው አይሆንም። ኧረ ከመኖር አለመኖር ካለመኖር አለመፈጠር በስንት ጣሙ አልልም። ያወራው ሳይገባኝ ያለውን እንደ በቀቀን ዝም ብዬ አላላዝንም። ለሰውስ ከሰው በላይ ምን ሀብት ምን ችሮታ አለው? አምላክ እስትንፋሱን እፍ ብሎ የሰጠው ብላል። ዳግመኛ ከፊቷ ቆሜ እወድሻለሁ ካልኳት በፍቅር ካቆላመጥኳት ያለ አንቺ መኖር አልችልም ይኸው ማርያምን ስልሽ ቅብጥርጥሴ ምንትሴ እውነት እያልኩ ካገለልኳት ወይም ደግሞ ናፍቆቷን ሲቻለኝ መቻል በልቤ ሀሳብ ግዳጅ ኑሮዬ በቅኑ አጣበኝ ይቅርበኝ ብዬ በአማላጅ ወንድነቴ ካስፈተምኳት ወንድ አይደለሁም እውነትም ውሻ ነኝ የውሻ ልጅ። እልና ደግሞ መልሼ እንደገና እባክህን ፈጣሪ የምድር ዓለም ተአምኖ አይማል ለዛሬ አራራልኝ አጥሯን ታክኪ ቆሜ ሳስጠራት እንድትመጣልኝ ከዛ በኋላ ብትፈልግ እንደ ዱሻ ታባሬ በመቋሚያ በፍልጥ በድንጋይ መግቢያ መውጫ ታሳጣኝ እንደ ጠዋራ ምእመን ነጃሳ ማንትስ የትበለኝ አይኗን ብቻ ሳይም የዛሬ ህይወቴን አስቀጥለኝ እላሉ። ደግሞ እልና ደግሜ ደግሜ እልና እወዳታለሁ እላሉ። እወድሻለሁ እያልኩ እብድ ይመስል እስቃለሁ። ጻዲቅ እንዳየ ቡዳ ተርገፍግፌ እስቃለሁ። ለካንስ ያልሽኝን እያሰብኩት ያልኩሽን መልሼ ስለው ተለይተሽኛል እንጂ አልተሰናበትሽኝ። ተለይቼሻለሁ እንጂ አልተሰናበትኩሽም። ተረት ተረት እንዳልኩሽ የላምበረት እንዳልሽኝ እንቆቅልሽ እንዳልኩሽ ምናውቅልህ እንዳልሽኝ በእኔና በአንቺ የፍቅር የህይወት መስመር አንድ ጀንበር ላይ ወድቀው በድንገት ነውና ነበር። ለካንስ በንካ ስላንቲያ በመንቲያ በአንተ ተረታ አልረታ በአንቺ ደረጃ አልረታ ፍልሚያ ተለይተሽኛል እንጂ አልተሰናበትሽኝ። ተለይቼሻለሁ እንጂ አልተሰናበትኩሽም። እልና እላለሁ። አመሰግናለሁ።